ገና ዩኒቨርሲቲ ይዳለው የጣፈ ያን ነገር በጣም ትልቁ ወንድማችን ነው። ከዛ በኋላ ካገር ተሰጥቶ ወጥቶ ትምህርቱም ሆነ ጽሁፉ ሳይታተም ለረጅም ጊዜ ቆይቶ ነበር። ሶ በዚህ አጋጣሚ እዚያ ከተመጣ ወዲያ ያጠናሁት ግራፊክ ዲዛይን ስለሆነ በሙያ ይፈቅድልኝ በጣም ለመጻፍ እና ለማሳተም ስለፈለው ኮንታክት አድርጌው እንዴት ነው ላሳትመው ይሄ ነው በሚለው ጊዜ ብዙ ትናንሽ ጽሁፎች አለባት ላክልን ያንን ግጥም እንደምታው ዛሬ ታጥቆ መጻፍ ሆኗል። ያን ያደረኝ ሞስትሊ ወንድማችን ዳዊት ነው። ያ ፕሊዝ ጊቭ ማይ ሪስፔክትስ ታንክ ፎር ኦል ምንም ሳያደርግን በጣም ብዙ ቢያንስ ወደ 50 ሚሊዮን ግጥም በአማርኛ ታይፕ ያደረገልኝ እሱ ይረዳል። እኔ የተወሰነውን ዳክመንት ሰርቼ ግን ያው ዲዛይኑን ምናምኑን አብረን የሰራ ነው። በዛ ምክንያት ይሄ መጽሐፍ አሁን ታትሟል። አትሊስት ቢያንስ እንኳን ለልጆቹ አሳልፎ ሊሰጣቸው ይችላል ማለት ነው። ሁላችንም ቤታችን ውስጥ የምንወጫ የምንወጫጭረው የምንጽፈው ምን ስለው ትናንሽ ነገር ሊኖር ይችላል። ግን ዩዝሊ በጣም ችላ ብለነው ስለሚያልፍ ለልጆቻችን እንዲተላለፍ ለሌሎችም ሰዎች ሰምተው ታሪያ እንዲሆን በተቻለ መጠን እንደዚህ አይነት ችሎታ ያላቸው ሰዎች እያነሱ ቢያሳትሙትና ቢካፈሉት ጥሩ ነው ብዬ ገምታለሁ። ዛትስ ኦንሊ ሪዝን ዋይ ዊ ዲድ ኢት። በዛ በጣም አመሰግናለሁ። አይ ኖ በጣም ቢዚ ስኬጁል ያለው ሰው የሰለሞን ግጥሞች በጣም መወዳቸው ምክንያቱም ሲጽፋቸው ሪዝን ፈልጎ ነው የሚጽፋቸው። ምን ብሎ አለ የሚጽፈው? አንድ ነገር አፌክት ያደረገው ይጽፋል። ለምሳሌ እዚህ መጽሐፍ ላይ በቅጽበት የሚል አለ። ያ ቻሌንጀር የሆነዳ ጊዜ ሄዶ በአንድ ቀን የጻፉ ነው በጣም ወዶ ነው። እንደገና ደግሞ አንዳንዱ ደግሞ 6 ወር 7 ወር ይፈጃል እና ሪዝን ስላለው ያን ሪዝን በዛ ምክንያት እንደሚጽፍ ስለማውቀው እኔ ከትለት ጀምሮ ጸጋዬ ምንም ያነበኩኝ ያደኩት ግጥም ወዳለው ግን የወንድሜ ግጥም ምክንያቶችን ስለማውቃቸው የበለጠ ክሎዝ ነው። አሁን ማለፍላችሁ 2 ግጥም ነው። በጣም ያላቸው ግጥሞች ናቸው ግን ሪዝናቸውን ስለማቅ በዛ ምክንያት ነው ማለፍላችሁ። የመጀመሪያው ጎለንዳ ይባላል። ጎለንዳ ማለታችን በአማርኛ ተናዳፊ እባብ ማለት ነው። እና ብዙ ጊዜ በህይወታችን ውስጥ እንደዚህ አይነት ሰዎች ያጋጥሙናል። ወዳጅ መስሎ ቀርበው የሚናደፉ እና ለእነሱ የጻፉ ቤት ጎለንዳ። አያችሁት? ይህን ጎለንዳ ይህን ከይሲ በላባይ የውስጥ ድፉን ደብቆ ንጹህ መስሎ ለሰው ሲታይ ደግሞ ጭራሽ ገር ነው አሉት። ይህንን ልጋግ መንፈሰ ሞት ባሮነቱን በሽርጉን ለመሸፈን ሲንጠራወዝ የሞት ሞቱን ሲከነከን ተግባቢ ያሉት እንደ በገር ተለጥፎ የሰው አካል ሲገተግት ይህን አጥፊ የደም ክፍት ይህን እባብ አሸንፎ ተናዳፊ ተቅለስልሶ በምላሱ ሰውን አጥፊ ይህን አሳች በደረት ላይ አዋጣይ ተሸሽጎ በስተጀርባ ስለት ተካይ ይህን ጥላ አመንዝራ ስርቆት ምስል ጽልመት ነገር የክፋት የጭካኔ ስዕል የዋሃሉት የልቦን ጦር ሀር አልብሶ ሲሞሽሩት ይህን ወጊ የገንፎ ድብቅ ስንጥር ተለሳልሶ አካል አድሚ ስጋ ሽንቁር ጥሩ መሳይ የሰው ክፉ በአፍ ምጽዋት ደግፉ ግና እሱ ጎለንዳ የሰው መጥፎ የሰው ባለ። ሌላው አትንክ የሰማ ወንድ ብሎ የጻፈው ነው። እሱ ደግሞ አንዳንድ ሰዎች ስልጣን ላይ ሲሆኑ ወይም ታዋቂ ሲሆኑ ነው ሰውን ዝቅ አድርጎ ስለሚመለከቱ በዛ ምክንያት እንደጻፈው ትዝ ይለኛል። ሰማ ወንድ ግራት የማናገር አጭር ነው። ሰማ ወንድ ማንም ሆንክ ምንም ጠቢብ ወይም ሊቃውንት ፍላስፋ አሊያም ሳይንቲስት ተዋልና ገናና የተከበርክ በዝና ድንቅ ስራህ ያስወደደ ስልጣን ገንዘብ ያከበደ አዋቂ በሙያ የተካንክ ወይም በጀግነት የተካ
ሀቅ ሰማህ ወንድም ማንንም ሆንክ ምንም ወቀትም ሆነ ዝናህ ጥበብም ሆነ ስራ ድርሻ እንጂ በዚች ዓለም ባለህ ጊዜ የሚፈጸም የበላይነት አይደለም። የሰው ልጅ በብቃቱ ባካበተው ወቀቱ በተከበደበት ስፍራ በተጣለበት አደራ የሚፈጽሙ ተግባር የሚያገኘው ክብር የሚያስፈልጦ ሳይሆን አሳንሶ ሌላው የሰው ልጅ በሱነቱ በባህሪ ድርጊቱ የተለያየ ቢሆንም በአምሳያው ፍጹም አይደለም። ፈጥሞና ተመልከተው ከህይወት ምስጢር አንዱ ነው። አውቁም ብለህ አትናቅ የሰው ጥቅሙ ስለማያውቅ። ሰማህ ወንድም ማንም ሆን ምንም ሰው ነህና ሰው አትበልጥም። ክቡር ነውና የሰው ፍጡር ከአንዱ ባይኖር ከአንዱ የሚኖር ያንተም ክብር ያንተም ዝና ከሰው ውጪ መች ሆነና። አስተውላችን ምድር ባለችህ ላይ እንደጨመረ አትዘንጋ ማንነትን የሰው ፍጡር መሆነ ጊዜህ ሲደርስ እንደሌላው ሁሉን ትተህ ማለፍህን ማናህሎኝ አትበል። በነገሮች አትደለም በመኮፈስ በመጀነን ውድ ጊዜ አይካተል። ችሎታህን በሚያሳንሳ ከቱ በሆነ ሙገሳ ማንነትህን አትርሳ። ህይወትህን በጥሩነት ምግባርህን በእውቀት እየኖርክ በመደሰት ይህን ጊዜ ወቅበት። ሰማህ ወንድም ማንም ሆንክ ምንም ብትወደውም ባትወደውም በዚች ምድር በዚች ዓለም ተጋግጦ የተሸፈነው ተቀባብቶ የተመሰለው ሲገልጹት አቁ ይሆናል።